ማለት መፈልገው በዚህ በሚነሄድበት process በጣም ብዙ እርስ በርስ የመጋጨት ነገሮች ልትሰሙት ይችላል ታገኛላችሁ ወይም ዘትስ ገና happen already ተጀምሯል በተወሰነ ደረጃ ባንዳንድ አካባቢዎችና ለነኛ መልስ በመስጠትና ከዛ ጋር በሚደረግ ሽኩቻ የሚገኝ ድል የለም ምንም የለም እንደዛ አይነት ድል ነሱ ጋር እልውስጥ ገብቶ እንካ ሰላምታ በተገባ ቁጥር በተወሰነ ደረጃ ራስህም ለትብሉ የሚያስፈልግህን ጊዜም ነው የምታጣው ማሰባሰብ ያለብንንም ሰፋ ያለ ማህበረሰብ እንዳናሰባስብ ነው የሚያደርገው ስለዚህ አንዳንድ ጊዜ በወጣትነት ስትተነኮሱ እልውስጥ ገብታችሁ የማይሆን እንካ ሰላምታ ውስጥ አትግቡ really ይሄ ትግል በጣም ትግስት ይጠይቃል በጣም አርቆ ማሰብ ይጠይቃል በጣም ወደፊት ሄዶ ሀገር የማዳን ጉዳይ ነው እነዚህ ዝሙ ተባው ታሳ ያንዳንድ ጊዜ ምንድነው ምን ሆነው እሉ ውስጥ እንገባለን because we think it is about us ዝሙ ተባው ታስ it is not about ስለኛ አይደለም ሀገር የሚባል 90 ሚሊዮን ህዝብ ያለበት ህብረተሰብ ነው እናወራው ሶሱን ስናወራ ከኢጎአችን ከትናንሽ እንትናችን መውጣት አለብን እና ብዙ ኢጎ የሚያስቸግራቸው ሰዎች አሉ ዳት ራሳቸውን ማሳየት የሚፈልጉ ምናምንና እነሱ ጋር እልህ ውስጥ አትጉ don't get into that kind of rubbish really concentrate እናንተ ይሄን ትግል እናገዛለን ብላችሁ አትጉ concentrate on that ያንን ትግል እንዴት እናግዝ ብላችሁ በተቻለ መጠን ሰፋ ያለ ማህበረሰብ አካል እንዲሆን የዚህ ትግል አካል እንዲሆን በወደ ሰፊነት እየቀረባችሁ ማድረግንም አትርሱት እዛ የሚሞቱት ወገኖቻችሁ የሁሉንም ድጋፍ ነው የሚፈልጉት ማለት ከቻሉ የሁሉንም ድጋፍ ነው የሚፈልጉት ወያኔ ውስጥ ያሉ እንኳን ሰዎች ከወያኔ ርቀው ይህን ትግል ለመርዳት ካሰቡ they should be part of this ትግል ነገ ይሄንን በሽታ አግራችን ውስጥ ያለውን በሽታ ምናድነው እነሱንም የመፍትሄው አካል ስናረግ ብቻ ነው ወደራችሁን ታላቅ ነው ሊያመን ይችላል አሁን ግን አገር የማዳን ትግል ነው ብላችሁ ካሰባችሁ ዘሪዝ ነው ኢትዮጵያዊ ዳቲስ ታላቅ ነው ያንዳንዱ የኢትዮጵያ ወታደር የኛ ወገኖች ጋር ተጣጥቶ ሲሞት የዛ ነው ያክል ሊያመን ይገባል ወንድሞቻችን ናቸው የሚሞቱት በዛም ሳይድ ያሉት ኢትስ ኖት ጀስት ግዳይ የምንጮህበት አይደለም ኢትስ ኖት ተገደል ይገባል ነበር ነገር ግን you don't want to be in this situation so no please patience you know like please try to ማህበረሰቡን ለማሰባሰብ ነው በእናንተ ይቀር ይሄን ዳም ዝም ብሎ ምጮህና ምሳደቡ ምናምን ሰዎች ጋር እልህ ውስጥ አትገቡ በእናንተ ይቀደም because at the end of the day ስራችን ነው ያወጣን ሁላችንም በስራችን ነው ማሳይ እንዳ ሁሉ ሾ ምንም አትጠራጠሩ ግን ልብ በሙሉ ስትሆን ነው እንደኛ አይነት ሰዎች ምን ያህል ትንሽ እንደሆኑ ታያለህ so just ignore them እና እዛ እንትን ውስጥ አትገቡ please እዛ አይነት ጭቅጭቅና ህብረተሰቡን እንትን የሚያደርግ ነገር ውስጥ አትገቡ አደራ ለማለት ወጣቶች ስለሆናችሁ Thank you.